የጸደይ ሻይ ጨው ሁለት አርገን ነው እናመጣው። ድንገ ቀመሱት ካለች ወይ ካካበደች እናንተ ስኳር አለ ምን ሆነሻ ብለ ወደ ወሬት ከተላ እንደውም ስኳር በስቶ ነው አንሶ ነው እንጃ ማምላ ችላ ነው ምትሏ ብዙ ትኩረት አታረጉበትም አሉ። እናት ባንክ ማን እንደናት የአንቂ አንደበቶች የጎልደን ደረጃ ስፖንሰር ነው። ጅግ በጣም እናመሰግናለን። ህልሞን ይመንዝሩ እናት ባንክ ማን እንደናት። ትናይ ፍቅር ነይ አትቀመሽ ማን እንዳላወቀ ምንም ደሞስ ቢያው በጫው አርጋ ሰጠች። ጤና ዳም ነው ይችላል ማን ነው ከማስ ስኳር አንሷል። ሲሪየስሊ ስኳር እንታ እሺ ስኳር አንሶታል። ስኳር ጨምሪበት ቀይለታ ዳይ ቀይለታ ሳት የለም ደግሞ ሲብስ ምን ሆነ ምንድን ነው ግን ጸደይ በት ምንም አልሆነ መቀየር አይቻልም። ይሄው ለካልዲስ ብትመጣ ይሄ እንደዚህ አያፋጥጡህ ምሽ በፍጹም ይቅርታ ምንድን ነው ምንድን አይሉን በቃ አልተስማማህም አቀየርልሃለሁ በቃ ኒድ። ለማንኛውም ጨው በተሞላበት ሻይ ያ ዛሬ ፕራንክ ለማድረግ ሞክረን ነበር ጸደይ አልተሳካም። እንዴት ነህ ፍስሐ? እግዚአብሔር ይመስገን። ፍስሐ ምን ማለት ነው? ደስታ ማለት ነው። እንደ ስሜ በጣም ፍስሐ ነኝ፣ ደስተኛ ነኝ። መምህር ነኝ፣ በሙያዬ መምህር ነኝ እና ሰዎችም እንደዚህ ደስተኛ ይሆናሉ እኔም በማየት ብቻ ማለት ነው። ርዕስ ምንድን ነው የምታወራበት አሁን? ርዕሴ 10 ጊዜ ለካ አንድ ጊዜ ቁረጥ ይሁን መመሪያችን ይላል። እናድርገው፣ እንጀምር። የቅስፈት ንዴትን ከታገስክ የመቶ ቀን ሀዘንን ታመልጣለህ። እንዴት ካልከኝ 10 ጊዜ ለካ አንድ ጊዜ ቁረጥ ይሁን መመሪያችን እልሃለሁ። በህይወታችን ብዙ ነገሮችን ወስነን ሊሆን ይችላል። ከመወሰናችን በፊት ስንት ጊዜ ነበር የለካ ነው? እንጀምር። 10 ጊዜ ለካ አንድ ጊዜ ቁረጥ የሚለው መመሪያ የልብ ሰፊ መመሪያ ብቻ አይደለም። ትርጉሙን ላወቀው የህይወት መመሪያ ሊያደርገው የሚገባ ጥቅስ ነው። አንድ በጣም የሚገርመኝን ታሪክ ልንገራችሁ። ባልና ሚስቶቹ በጣም ይዋደዳሉ፣ በዛውም ልክ ግን ይቀናናሉ። ታዲያ አንድ ቀን ሚስት ከስራ አርፍዳ ትመጣና በጓሮ በር መኝታ ቤት ልብሷን ለመቀየር ስትገባ ወንድና ሴት በብድ ልብስ ተጠቅለው ተኝተው ታያለች። ይሄኔ ንዴቷ ይመጣና ባገኘችው መጥረጊያ እግር እግራቸው መታ እየተነጫነጨች ወደ ሳሎን ስትወር ባል ሶፋ ላይ ቁጭ ብሎ ቲቪ እያየ ነው። ሚስቱን ሳያት መጣሽ እንዴ ውዴ? እናትና አባትሽ እኮ መጥተው ደከመኝ ሲሉኝ መኝታ ቤት አስተኛዋቸው ሰላም አልሻቸው አላት። ምን ተበለው? አንድ ሰኮንድ አንሶላውን ገልጣ ማየት አቅቷት የእናትና አባቷን አታ ነበር። የቅስፈት ንዴትን ከታገስ የመቶ ቀን ሀዘንህን ታመልጣለህ ይለኛል አባቴ። ልታደርጉት ላሰባችሁ እያንዳንዱ ነገር 10 ጊዜ ለካ አንድ ጊዜ ቁረጥ ይሁን መመሪያችን። መለካት ማለት ልታደርጉት ላሰባችሁት ነገር ማሰብ ሊሆን ይችላል። ከቅስፈት ስሜት ከደስታና ከሀዘን መረጋጋት ሊሆን ይችላል። ራስን ማዳመጥ ሊሆን ይችላል። መቁረጥ ማለት ደግሞ ያው መናገር ነው፣ መወሰን ነው። በህይወታችን አንድ የምንወስናት ውሳኔ ህይወታችን ልትቀይረው ትችላለች።
ያቺም ግን አንድ ውሳኔ ህይወታችንን ልታበላሽው ትችላለች። ስለዚህ ልታደርጉት ላሰባችሁ እያንዳንዱ ነገር 10 ጊዜ ለካ አንድ ጊዜ ቁረጥ ይሁን መመሪያችን። ስላዳመጣችሁኝ ከልብ አመሰግናለሁ። ተማሪዎችህ ታድለዋል በጣም በእውነት። ከዛ በተረፈ ሐሳቡ ራሱ ይሄ 10 ጊዜ ለካ አንድ ጊዜ ቁረጥስ ምን ሊያደርግ ነው? በዚሁ ብትወጣ ኖሮ ይቆጨኝ ነበር፣ ግን ምን ማለት እንደሆነ ራሱ ማንም ሰው አይቶ የሚረዳው ነው። ስንት አመት ነው? እኔ 24 አመት ነው። ዋው! ስቶሪ መንገር በጣም ሰው ይነካል። መቼም አንረሳው። መብራት ጠፍቶ በኋላም ስትመጣ ዘ ሴም ነገር ነው የደገምከው። ይሄ ምን ያህል እንደተዘጋጀ እጥር ምጥን ያለ መሬት ላይ ወደቀ ነገር አላየውምና፣ በተለይ ደግሞ ልጆች ላይ ስለምትሰራ እኔ በጣም ተመችቶኛል። ደስ ነው ያለኝ። ነጥቡን እንግዲህ ሰተናል። በጣም አመሰግናለሁ። ደግሞ ምንድነው አትደራደሩ አትስማሙ ምናምን ብለህ አይተዋል? አሪፍ አሪፍ የሚሳካለት በእምነት እንኳን መተን ነበር። አሁን በእምነት ማጣላት ክርስቲያኑን ከእስላሙ ጋር እስላሙን ከስንት ሚሊዮን ብር ምናፍስበት እንኳን በቃ ይሄ በቃ ሀገር የሚያጫርስ ነበር እንኳን የሚገርም ቢዝነስ እንኳን የሚገባልን ነበር። ውጭ ሀገሮች ናቸው። አሁንም እንደራደር ምናምን ይላል። ሰው እንኳን ማለት የኢትዮጵያ ሕዝብ እንኳን ማለት ነው። በቃ ስፕሪስ በለው ስፕሪስ በለው ሃይማኖቱን ስፕሪስ በለው ተቀላቅሏል እንኳን አይለይም እንኳን ቦታ አልመረጥክም አንተ የማይሰራ ቦታ አይመረጥክም። ሞከርን እንኳን በብዙ ነገር እንኳን ልናባላ ልናጋድል ፈተፈትን እንኳን። አሁን አንቺ ስፕሪት ብቀላቀል በምን ትለዩያለሽ? ካንተ ውጪ ምስክር ከሱ ውጪ ምስክር የለም። ግን የሚገርመኝ ምንድነው ይሄ ሁላ ትግል ማለት ነው? የት ለመድረስ ነው? ቆይኔ እኔ ቆቤ ልጨርስ። እኔ ቆቤን ከጨረስኩ ምን አገባኝ ነኝ? እቁብን በልተስ አገር እንዲህ አድርገህ የት ልትበላው ነው? የት ልትበላው ነው? እቁብን ራሱ እሱ ሌላ እኛ ሀገር ንጹህ ዘር ብሄራለን እራሱን እናቋቁማለን። እያመረ ይቀራል። እንዲሁም ራቅን ትውጣለህ እንጂ አይሰራም። የበቀደም አሁን ብጥብጥ ይቀጥላል ብለህ አሁን በጣም ተስፋ አድርገህ ደስ ብሎኝ ያልነበር እንዲህ በቃ ሞ ጭራሽ ከእነሱ ብሰው እንደራደር ይላሉ። ምን አደራደሩ? ለምን ደስ አይልም አንተ? ሲደራደሩ ሲነጋገሩ ከተደራደሩማ ከተስማሙማ በቃ እኛ ምን እንሰራለን? ለምን አብራት ትስማማም አንተ? በማጣላት አንዴ ብር የምንሰራው ስንት ጊዜ ነው? ምንለ በማጣላት ነው ብለው ኩይል ይተለከለ። ለመጥፎ ነገር የምትጠቀመውን ሀይ ለበጎ ነገር ብታውለው ከዛ የበለጠ እንደምታገኝ ታውቃለህ። ለምሳሌ አሁን እኛ አራታችን አንድ ብንሆን እንኮኑ ምን ለምን አንድ አታረግ ለነግር ነው 40 ሺህ ብር ቢልሰጠን ማለት ነው። አንድ ከሆንን 10 ሺህ ደርሰናል። አዎ ከተለያየን እንኮኔ ብቻዬን 40 ሆኖ እንኮኔ ወስደው ምን ነው አንተ? ለምንድን ነው አንተ ከኛ የምትቀማው? አሃ ትልቅ አለማወቅ። የኢትዮጵያ ሕዝብ እስከ ዛሬ የተሸወደው በረከቷን ውሃዋን የአምላኳን ጸጋ ለሕዝብ አይደለም ለአፍሪካ አይደለም ለዓለም ይበቃ ነበረ። ግን አለማወቅ እናንተ ውስጥ ገብቶ ህዝብ ውስጥ አለማወቅ እየጨመራችሁ ስለሆነ ያለንን መብላት አልቻልንም። ሰው በቃ ነቃ እንኳን በቃ ሁሉም በቃ አክቲቭ ሆነ። እናንተ እንኳናችሁ ደግሞ አነቃቂ እያላችሁ እንኳን ህዝቡን የምታነቁ ዝም ቢልስ ምን አገባ? ይተኛ ከፈለገ እናንተ እየተኛ ገና ይነቃል፣ ወደ ልቡ ይቀርባል። እኔም አንድ ነገር ፈጥር ይመጣል። ምን አለበል ደከመ እንደዚህ ይቸፍስ ማም እንደናት ዋጋህን ማወቅ ነው የሚለው አርስቴ። ጥሩ ነው ወጣት መሆን። ገንዘብ ባይኖርህ ተስፋ ይኖርሃል። ደስታ ባይኖርህ ንዴት ይኖርሃል። መጨቆን ቢበዛ ሪቮሉሽን ታነሳለህ። ሰዎች ባያውቁትም ቅሉ ግን ታሪክ አለው። ወጣት ነህና ይለናል ደራሲ ስብሐት ገብረ እግዚአብሔር። ዋጋሽን የምትለኪው በምንድን ነው? በምትቀቢው ሜካፕ፣ በሰውነት ቅርጽ አቋምሽ፣ ወይንስ ሶሻል ሚዲያ ላይ በምትለቂው ቪዲዮዎች? አንተስ ወንድሜ ዋጋህን የምትልከው በምንድን ነው? በምታወራው ወሬ ሳክስ ነው ወይንስ በምትሰበሰባቸው ሴቶች? በ21 ዓመቱ ነበር ባቀረበው የሙዚቃ ኮንሰርት ላይ ዋጋ የለህም ተብሎ ሃይላንድ ተወርውሮበት ከመድረኩ የወረደው። እኔ ማን ነኝ? ዋጋዬስ ምንድን ነው? ዋጋዬንስ የሚያውቅልኝ ሰው ማን ነው ብሎ አሰበ። ለአራት ዓመታት በዋጋውና በራሱ ላይ ሰራ። በ21 ዓመቱ የምን ጊዜ ምርጥ ሶሎ አልበም ሰርቶ ዓለም አጨብጭቦ ተቀበለው። ቻርልስ ፓርከር ይባላል። የጃዝ ፈጣሪና አባት። በአስተሳሰባችን ላይ እንንገንባ፣ በእውቀታችን ላይ እንስራ። የዛን ጊዜ ዓለም አጨብጭቦ ሳይረሳን ይቀበለናል። ዳይ ወደ ስራ፣ ዋጋችን ላይ እንስራ። ክብረት ይስጥልኝ። ምንድን ነው የሰው ልጅ ዋጋ? ዋጋዬ ምን እንደሆነ ልታሳየኝ ይገባል ማለት ነው። አሁን ብዙ ሰው እንደሚለው እንትን የለኝም እንትን የለኝም እንትን አልተደረገልኝም፣ እሱን ተዉና ዋጋችሁ ላይ ስሩ። ኤነርጂህ በጣም ደስ ይላል። አሁን ይሄ እንደ አንደኛው አይነት ዙር አይደል? ሞር ትንሽ ቢብራራ ጥሩ ነበረ እላለሁ፣ እንደኔ አስተያየት ማለት ነው። ለማንኛውም ነጥብ ሰጥተናል ሁላችንም፣ ውጤቱን በኋላ እናሳውቃለን። ህልሞን ይመንዝሩ። እናት ባንክ ማን እንደናት።
መክሊት ማናት ይላል የንግግሬ ርዕስ። ይሄ ትምር ለአቀመ ምግብነት ለመدرس ምን ያህል ጊዜ የሚፈጅበት ይመስላችኋል? ይሄኛው ስንዴስ ከሆድ ጋር ለመወዳጀት ምን ያህል ጊዜ ወስድበታል? የሰው ልጅ በህይወቱ ስኬታማ ለመሆን ብዙ ውጣውረዶችን ማለፍ ይኖርበታል። ልክ እንደዚህ ትምር ለ30 አመታት በበረሃሩር ይቃጠላል፣ በውርጭ ይጠበሳል፣ ይነዳል፣ በስተመጨረሻ ፍሬ ያፈራና ለአቀመ ምግብነት በቀላሉ ይደርሳል፣ ብድግ ተደርጎ ይበላል። ብዙ ስኬታማ ሰዎች ያለ መሰልቸት ህይወታቸውን ለበርካታ አመታት አንጸዋል። ሌላው ደግሞ ራሱን በቀላሉ ያውቃል እንደ ስንዴው ግን ይወድቃል። ወድቆ አይቀርም ይነሳል። ያብባል፣ ያሽታል፣ ፍሬ ያፈራል፣ ይጎመራል። ግን እንደ ተምሩ በቀላሉ ለምግብነት አይቀርም። መክሊት እኔ አንተ አንቺ ውስጥ ያለች እምቅ ችሎታ ናት። ማንነትሽን መክሊትሽን ለማወቅ ለራስሽ የጥሞና ጊዜ ኑርሽ። ሰከን ብለሽ አስቢ። በስተመጨረሻ ውስጥሽ ያለውን አቅም ካገኘሽ በኋላ ልክ እንደ ተምሩ ያለ መሰልቸት በአቅምሽ ላይ ጠንክረሽ ስሪ። ደግሞም እንደ ስንዴው ወድቀሽ ተነሺ። ግን በወደቅሽበት እንዳትቀሪ። ያ ቦታ ምቾት እንዳይሰጥሽ። እዚች ምድር ላይ ስትኖሪ ሩቅ እንደሚጓዝ መንገደኛ ሆነሽ ኑሪ። መንገደኛ መዳረሻው ላይ እስኪደርስ ድረስ ያሸልባል እንጂ አይተኛም፣ ይወድቃል እንጂ ጉዞውን አይቋርጥ። በጉዞ ላይ የሚረዳው አቅጣጫ የሚጠቁመው ሰው ይፈልጋል። አንቺም እንደዛ አድርጊ። መልካም መንገድ ይሁንልሽ። በመጀመሪያ መድረክ አንቀሳቃሲ ጥሩ ነው ይችላል። መክሊት ሲል ምን አልሽ? እኔን ያስተማረኝ ነው መሰለኝ። አንድ የተማርሽው ነገር ምንድነው? ወድቄ መነሳት እንዳለ። ኦ ለኔ በጣም ደስ ብሎኛል። ስንዴም መሆን የሚገባብን ጊዜ አለ፣ ቴምርም መሆን የሚገባብን ጊዜ አለ። ሁለቱንም አመታቸዋል። አገላለጽ በጣም ደስ ይላል። የመድረክ አጠቃቀም በጣም አሪፍ ነው። ለኔ ውብ ነው። ሆነ ስታወራ፣ ሰውነት ሲያወራ፣ መንፈስ ሲያወራ ሰዎችን ሁሉ እዛው ስትከታለ ማለት። ብዙ ሰው ወደ ስኬት ሲጓዝ መውደቅን አያስበውም። ወድቆ መነሳት እንዳለ አስተምራሃል። ከመነሻው ወደ ስኬት የሚሄድበትን ብዙ ሰው ይነግራል። ግን እንዴት የሚለውን የማከለኛውን ፕሮሰስ ብዙዎቹ ይጠይቁናል። እኛንም አንተ ሆነህ ተገኝተህ በደንብ አብራርተሃል። ለኔ በጣም ጥሩ ነው። መጨረሻ ላይ በመንገድ አድርገህ መልካም ጉዞ አልከን በጣም ደስ ይላል። አንዲት ምናልባት ሚስ አርጊያት ኮን ያላገኘዋት ፖይንት መክሊትን አለማግኘት አለ ምንድነው የሚያሳጣው? እሷን ብትጨምርበት መክሊቱን ያላገኘ ሰው ማለት ብላ አንድ ምሳሌ ብታመጣ። ግን በተረፈ ግን ቆንጆ ነው የቀረበበት መንገድ። ቴንክ ዩ። ውጤት በኋላ ነው። እናመሰግናለን። ቴንክ ዩ። ለምን ልማር? ፖሊስ ይመጣል፣ ጆሮን የሚቆርጥ ሰው ይመጣል ይላሉ። ያስፈራሩኝ ነበር ወደ ትምህርት ቤት ምልኩልኝ። የመጀመሪያው የመነጽር ጥቅም ቅርብ ያለውን አጉልቶ ማሳየት ነው። ልክ እንደዛው ትምህርት አጉልቶ በማሳየት ሁሉም ነገር በእጃችን እንደሆነ እንድናቅ በማድረግ አሸናፊዎች ሆነን እንድንወጣ ይረዳናል። ሁለተኛውና ሌላኛው የመነጽር ጥቅም ሩቅ ያለውን አቅርቦ ማሳየት። ትምህርት ነገን እንድንገምትና እንድንተነትን የሚረዳን ማያ መሳሪያችን ነው። ሶስተኛው የመነጽር ጥቅም ቢጂታል ማጥራት ነው። ትምህርት ይበልጥ ያጠራልን፣ ያውቀን፣ እየነቃ እንድንነድ የሚረዳን መሳሪያ ነው። ስለዚህ ከአካባቢያችን እንማር፣ ከሰዎች እንማር፣ ከስህተታችን እንማር፣ ትምህርት ቤት ገብተንም እንማር። አመሰግናለሁ። በአንደኛው ክፍለ ዘመን ጠቃሚ ትምህርት ቤት የሚገኘው ከትምህርት ቤት ብቻ ነው? ከሪሰርች ነው? ከኦንላይን ኮርስ ነው? ከኢንተርኔት ከየት ነው የሚገኘው? ያን ነገር ማሳየት መቻል አለብን። ግን እኔ ያልገባኝ ነገር እንዴት ሁሉም ትምህርት ላይ ጥሩ ትምህርት ማግኘት ይችላል? እኔ ያልገባኝ። ኦኬ፣ መጥፎ ነገር መማር አለ? that's good. አሁን ያለንበት እንደ ሀገር ስታየው ኢኮኖሚ በለው ሌላው ነገር ማህበራዊ ህይወት በለው ምናምን እውነት የተማረ ሰው እጥረት ነው እንደዚህ የሚያደርገን? ልጆችን ስመክር እሷ ቢዝነስ ሰርታ እንደዚህ ሀብታም ሆናለች ባንዴ ሰው ትምህርት ምን ያደርጋል ሲሉ ይጎዳል አለመማር። ለምሳሌ ብዥታን ያጠራል ሲባል ገብተህ ስራ ላይ እንዲህ ብትሆን እንዲህ ትሆናለህ፣ ራስህን ቫልዩ ለራስህ ዋጋ ትሰጣለህ። ለምሳሌ እንዲህ እያል ትንሽ ኤግዛምፕሎች ብትጨምርበት ሞር ቫልዩ ይሰጣዋል ብዬ አስባለሁኝ። ሌላው በተረፈ ጥሩ ነው። أنا
እናንተም እንዲሁ ያለምንም ፍርሃትና ገደብ ምን መሆን እንደምትፈልጉ የምትታውቁ ህልመኛ ታዳጊዎች ነበራችሁ። ታዲያ እዚህ ከደረሳችሁ በኋላ ምን ተፈጠረ? ህልማችሁን ከማሳካት ምን አስቆማችሁ? የሚያስፈልጋችሁ እስከመጨረሻው የሚደግፋችሁ ባንክ ነው። ህልማችሁን እንድትመነዝሩ ከጎናችሁ የሚቆም ባንክ። በሚያስፈልጋችሁ ሁሉ አጋር የሚሆናችሁ ባንክ። ልክ እንደ እናት የሚሆንላችሁ ባንክ። ህልሞን ይመንዝሩ። እናት ባንክ። ማን እንደ እናት? እኔንም ዳኞችም እንደዚህ ያሳመረን ሸበሌ የወንዶች ሙሉ ልብስ ነው። 22 ለጋር ሜክሲኮ ቅርንጫፎች አሉ። ሸበሌ ሙሉ ልብስ እጅግ በጣም እናመሰግናለን። አንደበቶች ፈጣሪና ዳኛ እንዲሁም የስብዕና ግንባታ አሰልጣኝ የሆነው የፍጹም ፍሳሐ ስልጠናዎችን ለመካፈል አርብ ከ11 ሰዓት ጀምሮ በመገናኛ ቫምዳ ሲኒማ መግቢያ ዋጋ 100 ብር ብቻ። ለተጨማሪ መረጃ 0944 16 16 33 ላይ ይደውሉ። እሺ፣ እናመሰግናለን። ዳኞች እንግዲህ ውጤት ሰርተው ይዘው መጥተዋል። እንግዲህ ማን ነው ወደ ቀጣዩ ዙር የሚያልፈው የሚለው እና ያለን መቅሱድ እና ፍስሐ። እንግዲህ ከመቅሱድና ከፍስሐ ወደ ቀጣዩ ዙር ያለፈው ይከብዳል ሰው መጣል። ከመቅሱድና ከፍስሐ ወደ ቀጣይ ዙር ያለፈው ወደ ቀጣይ ዙር ያለፈው ሁለቱም ናቸው። ሁለቱም እንኳን ደስ አላችሁ። ዳግላስ በቀለ እና ጥበቡ ሙሉጌታ። ከዳግላስ በቀለ እና ጥበቡ ሙሉጌታ ወደ ቀጣይ ዙር ያለፈው ጥበቡ ሙሉጌታ። ደው